ሰላም ተናስተልኝ ውድ የሄልዚ ላይፍ አዲስ ዩቲዩብ ቻናል ተመልካቾቻችን እና አድማጮቻችን በዛሬው ፕሮግራም የደም ግፊትን መቆጣጠር የሚያስችሉ መንገዶች በሚል ርዕስ ስለ ደም ግፊት በጥቂቱ እንረዳለን። የደም ግፊት ብለድ ፕሬሸር ልባችን ወደ ተለያዩ የደም ቧንቧዎች የሚረጨውን የደም ግፊት መቋቋም ሲያቀታቸው የሚፈጠር በሽታ ነው። የደም ቧንቧዎች መጥበብና የልባችን የደም ምርጨት አለመመጣጠን የሚፈጥረው ችግር እንግዲህ ለደም ግፊት ወይንም ሃይፐርቴንሽን የሚዳርገን ሆኖ ይገኛል። ይህ የደም ግፊት ወይንም ሃይፐርቴንሽን ያለምንም ምልክት ለብዙ አመታት አብሮ ሊኖር ይችላል። ይህ ለብዙ አመታት ሳይቆይ ወይንም ሳይታይ የሚኖር የበሽታ ሲሆን በውስጡ የሚፈጠረው የተለያዩ ችግሮች ለስትሮክ እና ለልብ ህመም ሲያጋልጠን ይታያል። የደም ግፊት ምልክቶች አንዳንድ ሰዎች ላይ ይህ የደም ግፊት በሽታ የሚያሳየው ምልክቶች እንደ ራስ ምታት፣ የመተንፈስ መቸገርና የአፍንጫ መድማት ሊሆኑ ይችላሉ። ማናችንም ብንሆን እድሜያችን ከ18 አመት በላይ ሲሆን የደም ግፊታችንን መለካት ተገቢ ነው። ይህንን የደም ግፊት አቅራቢያችን ከሚገኙ የጤና ተቋማት ፋርማሲስቶች ተለክተን ማወቅ እንችላለን። ሁለት አይነት የደም ግፊት አይነቶች አሉ። አንደኛው የመጀመሪያ ደረጃ የሚባለው ሲሆን ይህ በረጅም አመታት ላይ የሚታየው የደም ግፊት አይነት ነው። ሁለተኛው ወይንም ሰከንደሪ ሃይፐርቴንሽን የሚባለው ሲሆን ይህ ከአኗኗር ወይንም ከላይፍስታይል ጋር በተያያዘ የሚመጣ የደም ግፊት አይነት ነው። ይህን ሰከንደሪ ሃይፐርቴንሽን የሚባለውን የደም ግፊት አይነት በአኗኗር ስታይላችን የምናመጣው ሲሆን ይህንን ሁለተኛውን የደም ግፊት አይነት ተጋላጭ የሚያደርጉ ነገሮች የኩላሊት ችግሮች፣ አንዳንድ የወሊድ መቆጣጠሪያ ወይም ፒልሶች ወይንም ኮኬን የመሳሰሉት ናቸው። ለበሽታው የሚያጋልጡ የአኗኗር ዘይቤዎች እነዚህ ለደም ግፊት የሚያጋልጡ የአኗኗር ዘይቤዎች ናቸው። አንደኛ ከመጠን ያለፈ ውፍረት። በወፈረን መጠን ብዙ ደምና ኦክሲጅን ወደ ሰውነታችን መሄድ ይጠበቅበታል። ይህ የደም መጠን በጨመረ ቁጥር ልባችን ወደ ተለያዩ የሰውነት ክፍላችን የሚረጨውን ደም ይጨምራል። በዚህም በደም ቧንቧዎች ላይ ብዙ ግፊቶችን ይዳርጋል። ስለሆነም የሰውነትን ክብደት መቀነስ ለበሽታው ተጋላጭነታችንን ይቀንሳል። ሁለተኛ እንቅስቃሴ አለማድረግ። በቂ የሰውነት እንቅስቃሴ አለማድረግ ለደም ግፊት ከሚያጋልጡ ምክንያቶች አንዱ ነው። እንቅስቃሴ የማያደርጉ ሰዎች ለከፍተኛ የልብ ምት ይጋለጣሉ። ይህ ደግሞ ልባችን በከፍተኛ ደረጃ መኮማተርን ይጠይቃል። ይህም ከፍተኛ የደም ግፊት ወደ ደም ቧንቧዎች እንዲላክ ያደርጋል። ሶስተኛ ሲጋራ ማጨስ። ሲጋራ ማጨስ ለከፍተኛ የደም ግፊት ያጋልጣል። ሲጋራ ውስጥ ያለው ኬሚካል የደም ቧንቧ ግድግዳዎችን ይጎዳል። ይህ ደግሞ የደም ቧንቧዎችን የማጥበብና ለልብ ህመም የማጋለጥ ሪስኩን ይጨምራል። ስለሆነም ከእንደነዚህ አይነት ነገሮች ራሳችንን በመቆጠብ የደም ግፊታችንን መቆጣጠር ወይንም መከላከል እንችላለን። ይህ ሄልዚ ላይፍስታይል አዲስ ነው። ናምስቴ።